አርእስተ ዜና። በዚ ህዝብ ትግራይ ብስሩዕ ንክወፀር መምህራን ዕዙዝ እጃም ክፃወቱ ከም ዝግባእ ተገሊጹ። ሓረስቶት ወረዳ እንደርታ ዘሳለጥዎም ስራሕቲ ዕቀባ ሓመድን ማይን ኣብ ምጉልባት ማይ ገፀ መሬትን ከርሰ ምድርን ንምህርቲ መስኖ ምችውነት ከም ዝፈጠረሎም ገሊፆም። ቀዳማይ ሚኒስትር ዶክተር ኣብይ ኣሕመድ ኣብ ዞባ ጌዲኦ ወረዳ ገደብ ምስ ዝርከቡ ተመዛበልቲ ወገናት ዘትዮም። ማሕበራዊ ሚድያ ፌስቡክ ኣብ ኒውዚላንድ ኣብ መሳጊድ ዝተፈፀመ መጥቃዕቲ ግብረ ራዕዲ ዘርኢ 1.5 ሚልዮን ምስሊ ከም ዘጥፈ ኣፍሊጡ። ጋንታ መቐለ 70 እንደርታ ንጋንታ ደደቢት ብምስዓር መሪሕነት ኣጠናኺራ። ሰላም ሀመም ሲኹም ዝኸበርኩም ተመልከትና ዕለታዊ ዜናታት እንሆ። ምዜናታት ሓበን ሓለፎም። በዚ ህዝቢ ትግራይ ብስሩዕ ንክቆፀር መምህራን ዕዙዝ እጃም ክፃወቱ ከም ዝግባእ መምህራንን ካልኦት ክፋላት ሕብረተሰብን ከተማ መቐለ ገሊፆም። ከም ህዝብን መንግስትን ትግራይ ጉዳይ ራብዓይ ዙር ሃገራዊ ቆፀራ ህዝብን ኣባይትን ድማ ከም ቀንድን ዝዓበየ ውራይ ገይሩ ክሰርሐሉ ይግባእ ተባሂሉ። ተክለወይኒ ኪዳነ ተወሳኺ ኣለዎ። ረብሑኡ ነቲ ሕብረተሰብ ኢኮኖምያዊ፣ ፖለቲካዊ፣ ማሕበራዊ ረብሓታት ኣለዎ። ብሕልፊ ማሕበራዊ ረብሓታት ኢትዮጵያ ከም ኢትዮጵያ መጠን ከክልሉ ዝቁፀር ህዝቢ ወይ ሕብረተሰብ እቲ ኢኮኖሚ ወና ኢትዮጵያ ኢኮኖሚ ብቲ ህዝቢ መሰረት ይሸር ዝኸውን ወይ ድማ ዝከፋፈል ትቆፀራ ረብሑታ እዩ። ሓደ ሃገር ከም ሃገር ዘለዋ በዚ ህዝቢ ክፍለጥ ኣለዎ ማለት እዩ። ካብኡ ንሱ ክፍለጥ ከሎ እቲ ዓዲ ከም ዓዲ መጠን እዚ ሕብረተሰብ እዚዩ ብጥዕና መዳይታ የድልዮ፣ ብትምህርቲ መዳይታ የድልዮ፣ ብፅርግያ ድዩ ዋላ ብናይ ዩኒቨርስታት ድዩ ብናይ ሃይስኩል ድዩ ብናይ በቃ ካብ ኬጂ ጀሚሩ ስካ ላዓለ ኣሎ ናይ ትምህርቲ ናይ ጥዕና ትካል በዓሉ እውን ኣበይ ቦታ ክኸውን ኣለዎ፣ ኣበይ ይበዝሕ፣ ኣበይ ይፅቃዕ፣ ሕማም ኣበይ ይበዝሕ፣ ዘይተማሃረ ሕብረተሰብ ኣይበዝሕ ኢልካ ንምውሳዱ ቆፀራ ህዝቢ ብመሰረቱ ናይቲ ዓዲ ቁፅሪ ሓደ ክቕመጥ ዝኽእል ናይ ህዝቢ ብዙሓት ምፍላጥ እዩ ኢለየ ዝሓስብ ማለት እዩ። ያው ቅድሚ ህዝብ ትግራይ ብትኽክለ ይቁፀር ነይሩ እቲ ሕብረተሰብ። ህዝቢ ምቁፃር ሓጢኣት እዩ እናተባሃለ ሰስድሩኡ ገዛ እናቐነሰ 10 ነይሮም 5 6 ነይሮም 3 እናበለ እናቐነሰ እዩ ዝህብ ነይሩ ንትቆፀራ ህዝቢ። ግን ንባዕልና ኢና ንጎድእ ዘለና። ስለዚ ህዝቢ ብትኽክል እቲ ሕብረተሰብ ገገዙ ተዘይሩ ብትኽክል እቲ ሕብረተሰብ እቲ ህዝቢ እቲ በዝሒ ህዝቢ ክቁፀር ክኽእል እኒሆ። ከም ዝተባሃለ እቲ ባጀት ብኡ መሰረት እዩ ንህዝቢ ትግራይ ዝወሃቦ ዝምቀሎ እቲ ባጀት ናይ ተዓዲ እቲ ኢኮኖሚ ናይ ተዓዲ ናይ ኢትዮጵያ። ስለዚ ታእዩ ንሕና ነቲ ናይ ፌደራል ዘሎ ባጀት ክንሕዝ እንድሕር ኮይና ቁፅሪ ሓደ ኣነ ባዕለይ ካሊእውን ኩሉ ሰብ ኣብ ቆፀራ ብትኽክለኛ ዝኾነ ቤተሰብ ክቁፅር ኣሎ። እቲ ህዝቢ ብዝተኻእለ መጠን ኩሉ ክቁፅር ክኽእል ኣለዎ ማለት እዩ። ማለት ቅድሚ ሕዚ ድሕር ባሃል ነይሩ እንድሕር ተቆፂርካ ህባል ባሃል ሕማቅ ባህር ነሩ ድሕሪት ባህር ነሩ ማለት ድሕር ባህር እዚ ክውገድ ኣለዎ። እዚኣ ብጥንቃቄ እዚኣ ኒሃዛ ናይ ራብዓይ ዙር ናይ ህዝቢ ቆፀራ ብትኽክል ተቆፂራ ብትኽክል እቲ ህዝቢ ዘይቁፀር ዝነበረ ተቆፂሩ ናብ ናይ ኢትዮጵያ ህዝቢ ቆፀራ ቤት ፅሕፈት ካሓልፍ ክኽእል እኒሆ፣ ናብቲ መንግስቲ ክፍለጥ ክኽእል እኒሆ። ብትኽክል ተቆፂሩ ኩልኩም ኣብ ትግራይ ዘለኹም ሕብረተሰብ ብትኽክል ክስታይኩም ህዝብኩም ክተቁፅሩ ክትክእሉ እኒሄኩም። ካብ መምህራን ብዙሕ ትፅቢት እዩ ዝድለ። መምህራን ንሕብረተሰብ ዝምህርን ዝልውጥን ኣካል እዩ።
سلازي أبيت مرت أكوكفلو حدا ممرتن يسون أو سلسميتي تمارو يزمر ويكون عقب سلازي تمامر نسو أفتخ في النساء نهز وقصرة تغمي كرد خلنيو كيدموني نأتمر دينتهم كل عرديو أتم وجد هذا الله حواتهم أتم وجد هذا الله صدرهم أنت تقط إيرم كيدم بتخكل نتخلل تغمين ربح نزلو مخانو تمامر عبي من هذا الله بتخكل غيره أرديو تهزي قط أركم دلو أنا اللي علي نعم سلست كفلي أتمالتيو أو حد كفلي حمسة تمهر اللو بتقول لهم إيه حمسة تمهر اليوماتيو نزوم إيه حمسة تمهرو ناي بيتن جزءنا قطرة ندير بتخكل أمير يوم خينا ربحو بتخكل خيرهم خجنزوي خل مالتيو تهزي دجنا بقوم سرت دجنا قطرة يجبر مالتيو سلزق عوي حلا في النتيجة اللو مالتي عشرة عامات يزكايت. لذي لو من كو مرداتا نزقت سلو عشرة عاماتون كم ما بقسي إن تكمل لو مرداتا أي. إذا كم مرداتا نمنجستاوي بوليسيتات نلمعتها وتلمي نبوليتكا وسرحتن من محداروي قداتن مسر الزخوني. حزبنا نقاصرتن تقاصرتن كحجز كتوابع تثبيتي جبريو بزينا حزب تساتفو وتقاصرح قوته يخل اتزكب مرداتا بفلاي نايول مرداتا مشترو عزي يتحلوا ايو نمان محلفكا زي وهاب مرداتا بتفلا لي مخنات تفاناقيلهم ناب تگراي زمزو تگارو لو أزوم تفانا قلتون كلهم كمزقوا علىهم ببز علىهم أبكالو تكللات زلوا تجارو ببز علىهم خبابي قوس أروخ للهم زينات هتنا نغطس اليوم رابعي قطرة حزبن عبايتن كان مقابي تحسران تشعاتن كساب ميازي عسرا قل تشعن عسر تحادن ككايدو أبزو قداي مسارحتنا أفوركي قبرهو توساخي حابريتا كبنايو هميم سغافي كميتاني خاوين تبو تعينت حابريتا حسخال لخاص توز قداي قرم كم تزر كايفتي ناستات سرستسو من زكايد قطرة حزبين تاي ترقومي هلو قطرو قطرة مكيادو نهزبن عبايتن قطرة ما تاي تاي مالتيو بحري تاتون تايوم كاو حاليفون في اللاي مس قطرة هزبي عبايتن تمكرو إتوبيا تايز مثل موداتا أدلين نتو علامو نايزر أو عايزور قطرة هزبي عبايتن تايزو لنقرات عبزي أتو مستوصنو حوري تاتي زي مسئلة مالتي يا صبو قطرة هزبن عبايتن لبها اللومو قطرة عبايتن مالت قهما ايو رحو وقتا ايوستي حزي افتي عودي زنتفو مهرات بزوبوتن تانن بعلوتن اي جنس ساسيكس إثيوبيا زعم مطن نبى عز خونة ترجمة له منالش نوانا قاطرنا بستجراون تعيد نهار يخلنا بروح درجون كفتني هاجر روح حيو زوات يا بب خاب يتجمعيني هاجر زخونة موداتا نسمعنا هذه استفالة أكلات قال يوم كوحدنا خدري خلوا 5 مليون 4 مليون هذي تجري 3 مليون جزء زبهان قرلو تتجرواي كأنه تزلوا ونبى على وزحن كسير رقاء زعم مطن نبى على زخونة قرلو لازم هذا نتصرف زلمة ردعتا نقص على زجبرون قراتون من تام مثلا تجرم يوم زكاي دزل حوريتها تجبط مردعتا خابت تجبط مردعتا مثلا تجركا منقسون كم منقسي بوجستاتو خن الدف حزبهم كم حزبي خروهم زجبوهم ربحاتات بقوم الك خلك ونبى على زخونة بركزوا له ربحاتات اللومه زيبتي نه حزب قصر مالتيو بأبايتي توصيد نون بقوم الك تام مالتيو أبايتي زل نقرات هذا نقرات مستملكة نون دار إنها هنكيد حزي ترجم اللو قطرة حزبن أبايتن خلنا كلنا حزي أبزيون نريهم زلنا ترجم قطرة حزبن أبايتن زل بزح حزبي بارتاتن كنا تاتن سن حزبي كأم حبراوي إقonomية وسياسية كاو نقرات حز بزح حزب بحال كلو تأيو تأيز قطرة فتي قطرة أنكو بحالو بهرو أو خلوا درجات مرتو زارو عينتك أنكو
ጾቱ ብድምር ተኡዝኔ አፍቲ ህዝብ ዘለው ባዕታታት ህዝቢ ይሕዞም ይዝበሃሉ ባህርታት ብምልኦ መካቲ ይሕዝ ማለት እዩ በህዝብ ደረጃ ዝግበር ቆጽራ ክኸውን ከሎ ስለዚ ተም ባህርታትን ተም ኩነታት ስነ ህዝብን ብምልኦም ተካቲቶም ኣብኡ ይኾኑ ካልኣይ ከዓ ብበዝሒ ገዛውቲ ኩነታት ናይቶም ኣባይቲ ስታስቲካዊ መረዳእታ ኣኬብካ ምምፃእ ድማ ሕዚ በዝሒ ገዛውቲ ኣባይቲ ክበሃል ከሎ እንታይ ዓይነት ገዛ እዩ ቆርቆሮ ድዩ ካብ ቆርቆሮ ሓሊፉ ህድሞ ድዩ ወይ ከዓ ናሕሲ ድዩ ብኡ መልክዕ እቲ ገዛ ክስራሕ ከዓ እንታይ ዓይነት መሳርሒ ተጠቂሙ ብምንታይ እዩ ተሰርሑ እቲ ገዛውቲ እቲ ገዛ እንታይ ዓይነት ሽንቲ ቤት ይጥቀም እንታይ ዓይነት ክሽነ ኣለዎ እንታይ ዓይነት ናይ ኤሌክትሪክ ኮንሳምፕሽን ይጥቀም ብኡ መልክዕ ከምዚኦም ዘለዉ ባህርታት ዝሓዘ ከዓ ኣብዙ ይካተት እሞ ነዚኣቶም ትንቲኑ ዝሓዘ እዩ ብዋናነት ኣብቲ ናይ በዝሒ ህዝብን ኣባይትን ተባሂሉ ብድምር ዝግለጽ ብካልኣይ ደረጃ እነቐምጦ ምስ ናይ ባህርታት ቆፅራ ህዝብን ኣባይትን ዝምልከት እዩ ዝኸውን ዘሎ ማለት እዩ እዚ ዝካየድ ምናልባሽ ናይ ሓደ ወረዳ ወይ ከዓ ናይ ሓደ ቀበሌ ኣመራርሓ ወይ ከዓ ኣመሓዳር ጠይቅካ ኣይኮነ ገዛ ትገዛ ካብ ገዛ ናብ ገዛ ከይድካ ብእሪ ቁፅር ካብታ ዝተመደበት ናይ መጀመርያ መዓልቲ ክሳብ መወዳእታ ዝግበር እዩ ስለዚ ኣብ ዝፍለጥ ወረዳ ጣብያ ከተማ ብሄር ክልል ሃገር እዚኣቶም ብምልኦም ኣኮምፓኒ ኮይኖም እዮም ዝኸይዱ ኣብ መወዳእታ ክልተ ነገራት ኣለዋ ኣብዛ ንሪኣ ዘለና ብላዕለ ከይተደገመን ከይተዘለለን ማለት እዩ ክድገም እውን የብሉን ክዝለል እውን የብሉን ዘን ክልተ ዓበይቲ ቃላት እዚኣተን ናይ በዕል እንትኾነ ትርጉም ኣለዎን ብካልኣይ ደረጃ እታ ናይ ቆጥራ ፈላሚት መዓልቲ ፍርቅለይቲ ኣብቲ ስድራ ቤት ዝተረኸቡ ኣባላት ወይ ከዓ ኣብቲ እዋን ዝነብሩ ኣባላት ስድራ ቤት ጥራሕ የጠቃልል እዚ እንታይ ማለት እዩ ኣብቲ ናይ ቆጥራ ዓለት ድሕሪ ፍርቅለይቲ ዝተወለዱ ህፃውንቲ ኣብቲ ቆፅራ ኣይጠቃልሉን ሓዚ ንኣብነት 29 መጋቢት ጅመር ኣሎ ቆፅራ ማለት እዩ ስለዚ ኣብዛ 29 መጋቢት ድሕሪ ዝመዓልቲ እዚ ንሕዳ ኮይኑ ኣይጠቃልልን ዘሎ ኣብዚ ተካይቱ ንሕዳ ተወዲ ግን ኣብቲ ቆፅራ ዋላ ወዲ 6 ሰዓትን ዝተወሰኑ ደቃይቅ ንሕዳ ኮይኑ ናብ መቁፃሪ ኣትሎ ህፃን ማለት እዩ ንምንታይ ግን ሰፊ ጅምር ኣሎ ሂወት ጅምር ኣሎ በዕሉ ካልኣይ ከዓ በታ ናይ መምርሒ ናይ ቆፅራ ስድራን ኣባይትን ከዓ እዚ እውን ኢሎ ተጠቃይልዎ ኣሎ ካብ ቆፂል ከዓ ካብ ዕለት ቆፅራ ቅድሚ ፍርቅለይቲ ዝመተ ሰብ እውን ኣብቲ ቆፅራ ኣይካተትን ስለዚ ቅድሚ ፍርቅለይቲ ሞይቱ ንሕዳ ፀኒሑ ቆፅራ ምስ ጀመርካ ንድሕዳ ናይ ሞተ ክሳይ ኣጋጢሙ ግን ክካተት ኦረድ ተቐፂሮ ኣሎ ቀዲሙ ዝብል ነገር ይወስድ ኣብ መብዛሕትን ሃገራት ያው ዝቆፅራ እዚ በብ 10 ዓመቱ ገላገሊ ካ ብ5 ዓመቱ ይኸዶ ከም ሃገርና ካ በብ 10 ዓመቱ ሕገ መንግስቲ እውን ተደንጊጉ እዩ ዝርከብ ካሊእ እንሪኦ ጉዳይ ምስ ናይ ቆፅራ ህዝብን ኣባይትን ተመክሮ ኢትዮጵያ እንታይ እዩ ዝመስል ብ1968 ዓ ም ቅድሚኡ ናይ ወዲ ሰባ ዝተጀመሩ ነገራት ነይሮም ድሓር ግን 1968 ዓ ም ቆፅራ ንምክያድ ተሓሲብ ነይሩ ድሓር ግን 67 ደርጊ ናብ ስልጣን ምስ መፀ ኣብኡ ናይ ትራንዚሽን ፐሬድ ወይከዓ ናይ ስግግር እዋን ስለዝነበረ ዝምቾ ይነበረን ተሰጊሩ ሶ ብኢትዮጵያ ደረጃ ሳይንሳዊ ዝኾነ መዐቀኒ ቆፅራ ህዝቢ ተግባራዊ ምግባር ዝተጀመረሉ ዓ ም 1976 ዓ ም ናይ መጀመርያ ተባሂሉ ይውሰድ ንካልኣይ ግዜ ድማ ብጥቅምቲ 1987 ዓ ም ተካይዱ ብሳልሳይ ግዜ ድማ ብ1999 ዓ ም ንሕና ብዝግባእ ልቢ ጌርና ኣብ ትምህርቲ ኣእቲና ወይ ካብ ዩኒቨርስቲ ወፂና ዝነርናሉ ግዜ ናላሽ ተቆፂርና ዳይ ተቆፅርና ዘይንፈልጠሉ እዩ ማለት እዩ እቲ ዘለና ናይ ርድኢት ናይ ቆፅራ እውን ብኡ መልክዕ ኢና ሕዚ ተቆፂረ ደይ ተቆፅርኩን ዝብል ነገር በብደረጃና ዘሎ መንእሰዮን ክሪኦ ይኽእል እዩ ማለት እዩ ስለዚ ንረብዓይ ግዜ ድማ ሕዚ ይካየድ ኣሎ ናላሽ ኣብ መወዳእታ እንሪኦ ኣድላይነት ዕላማ ረብሓታትን ረብዓይ ዙር ህዝብን ኣባይትን ቆፅራታ እዩ ንቆፅራ ምናላሽ እቶም ረብሓታት ብዓብይኡ ካብቲ ስላይድን ምርኣይ ንኽእል ኢና ከም ትግራይ እውን ክንሪኦ ከለና ምናላሽ ካብቲ ንሃገር ዝህቦ ረብሓ ወፃኢ ኣይኮነን ንቀረፃ ፖሊሲ ንኣውሃብ ኣገልጋሎት ንስነ ህዝቢ ፕሮግራማት ነፋፅማ ስራሕትን ምግምጋም ዝኽእሉ እሙናት ዝኾኑ ዝተጨበጡ መረዳእታት ቶም ዓንተ ወይ ዝብልናዮ ማለት እዩ እንድሕር ዳኣ ስራሕ ዕድል ክንፈጥር ኮይና ክንደይ ዝኣክል ዕድል ስራሕ ዘይተፈጠረሉ ዜጋ እዩ ዘሎ እንድሕር ዳኣ ጥዕና ክንሕግዝ ኮይና ክንደይ ዝኣክል ንጥዕና ዘድሊ ቅድሚ ኩነት እዩ ዘለና ብትምህርቲ ደረጃ ብኩሎም ዝመብዝነው ነገራት ናብ ፖሊሲ ውፅኢካ ፖሊሲ ዋይዝ ጌርካ እንድሕር ዳኣ ክስርሖም ኮንካ መጀመርያ እንታይ የድልየካ ናይ ህዝቢ በዝሒ ክንደይ ምኳን የድልየካ ማለት ዋላ ኣብቲ ስታንዳርድ ናይቲ ሃገር መነባብሮን ክትወስድ እንድሕር ዳኣ ኮንካ ንኣብነት ናይ ኣባይቲ ንሕር ዳኣ ወሲድካያስ ክንደይ ዝኣክል እዮም መንደቅ ዝነበር ክንደይ ዝኣክል እዮም ናሕሲ ብክሳይ ዝነበር እንታይ ዓይነት ናይ ኤሌክትሪክ ኣቑሑ እዩ ዝጥቀም እንታይ ዓይነት ሽንቲ ቤት እንታይ ዓይነት ክሽን ኣለዎ ብድምር እቲ ስታንዳርድ ዶም እንታይ ደረጃ እዩ ዘሎ ዝብል ነገር ናይቲ ሃገር ደረጃውን ምፍላጥ ይሕግዘካ ሓደ ሰለስተ ዝኾኑ ነገራት ክውስኸልካ ኣብዚአን ሞ ቆፅራ ዘለዎም ረብሓታት በዚ መዳይ እዚ እውን ክንሪኦም ንክልና ማለት እዩ ኣብ ትምህርቲ ንሕዳ ወሲድና ንኣብነት ክንደይ ዝኣክል ተምህራ እዩ ዘለካ ስለዚ ክንደይ ዝኣክል ክፍትወታ እዩ ኸ ዘለካ ክንደይ ዝኣክል ዘይተምሃረሎ ክንደይ ዝኣክል ዝተምሃረሎ ነዚኣ መሰረት ጌርካ ኸ ፖሊሲ እውን ትቐርፅ ስታንዳርድ እውን ትቕምጥ ብጥዕና ጉዳይ እውን ክንወስድ ንኽእልና ማለት እዩ ናይ ሞት ጉዳይ ናይ ወሊድ ጉዳይ ክንሪኢ ንኽእልና ሞት ኣዴታትን ህፃናትን ክንሪኢ ንኽእልና እዚኣቶም ኩሎም ምስ ሓስካ ነዚኣቶም ዘድሊ በዓል ሞያ ክትምድብ ንሕዳ ኮንካ መጀመርያ ዘብዝኒሄ መረዳእታ ክህልወካ ኣሎ ማለት እዩ ካብዚኣ ተበጊዝካ ኻ በዓል ሞያን ትምድብ ስራሕ ዕድል ምፍጣሩ ተመሳሳል ማለት እዩ ኣፍታ ማሕትት ኣሎ እዩ ስራሕ
ዘለዎ ድዩ ዘየለዎ ዝብል ነገር ማለት እዩ። ስለዚ ካብኣ መሰረት ጌርካ ኩለን ፀሚቕካ ምስሓስካ ክንደይ ዝኣክል ከም ሃገር ከም ክልል ድማ ከም ትግራይ ክንደይ ዝኣክል ስራሕ ዘይብሉ መንእሰይ የለና። ስለዚ ንዕኡ ዝምጥን ፖሊስ ንሕድራ ትቀርፅ ኮንካ እዚ ምፍላጥ የድሊ ንማዓርነ ስጦታ ያው ፍሉጥ እዩ ማለት እዩ። ከም ክልል ዘለና ልዕሊ 50 እኳይልና ንሕዳ ወሲድና ናይ ክታዋትዮን ደቂ ኣንስትዮን። ስለዚ ንሳተን ክህልወን ዝግብኦ ግደፍቲ ኢኮኖሚ በዚ እዩ ዝኾውን ዘሎ። ስለዚ ብምቁፃረይ ተጠቃሚ እየ ዝብልት ናይ መሪሕ ጭርሖ ዝኾውን ዘሎ። እዚኦም እዮም እቶም ብዋናነት ዝሓስክዎም ሓበሬታታት ሓበን ምናባሽ ምስ ተወሲኹ ክሪኦ ንኽእል። ነገር ግን ሕዚ ኣብ ትግራይ እታ ቆጥራ ህዝቢ ትካየድ ላ ኣብዘን ሰለስተ ሰሙና ዚኣተን ኣብ ገጠር ናይ 10 መዓልቲ ናይ መጀመርያ ክካየድ ድሓርካ ኣብ ከተማ እዩ ክካየድ። ወላ ሓደ ሰብ ሓዘፍታ ተቐሚጣ ዘላስ ካብታ ናይ 6 ሰዓትን ገለን ዕድመ ዘለቶ ህፃን ቆልዓ ክሳብቲ ኣፍ ሞት ተታሒዙ ዘሎ እንተሰብ ሆስፒታል ድዩ እንተሰብ ገዝኡ እዩ ዘሎ ኣካል ከይተረፈ ብእሪ ቁፅር ክምዝግበሎ ማለት እቶም ዓበይቲ ረብሓታት ካብዚ ተመስሪቶም እውን ከም ሃገር ክበፅሕና ዝግብኦ ክስልዕልና ዝግብኦ ነገር እውን ካብዚ እዩ። ፖለቲካዊ ኢኮኖምያዊ ግዝዑ እውን በዚ መዳይ እዚ ዝውሰድ ማለት ብካሊእ ደረጃ ከዓ ኣብ ባህላታት ን ኣለዎ ቅድሚ ሕዚ ብፍላይ ናብ ገጠር ካብ ውፅእ ተልካ ህዝቢ ደቀ ይቁፅርን ከፍተ ይቁፅርን ጤለ ይትቁፅርን በጊዕ ይቁፅርን እዛ ዓይነቱ ከምዚኦም ድሕራት ባህልታት ኣለዎ። እዞም ባህልታት እዚኣቶም ተሰይሮም ብርግፅ ህዝቢ ትግራይስ ብቁፅሩ ክንደ እዩ ዝብል ኣፍና መሊእና ቆጥርና ውን ክንፈልጠሉ ንኽእል ደረጃ ስለ ዝኾነ ኣብቲ ቢሮ ርክብ ህዝቢ መንግስትን ናይ ትግራይ መንግስቲ ልሳን ኮይኑ ዘውፅኦ መግለፂኡ ገይፀሉ ብፍላይ ዲጂታል ወያነ ነዚ ብዝግባእ ተረባሪቡ ከስልፀሉ ብዝኽእል ዕድል ክሰርሕ ከም ዘለዎን ኩሉ ተሓባቢሩ ከዓ ካብ ላዕለ ታሕቲ ክስራሕ ኣለዎ ዝብል ነገር እዩ ዝቕመጥ ማለት እዩ። ንባዕልኻ ውን ከይተርፍ ስራሕሉ ማለት እዩ። ፅቡቅ ተኒልና ናብቲ ዝቕፅ ዜና እንትንሰግር ደቂ ኣንስትዮ ትግራይ ምቁፃር መሰለን ከም ዝኾነ ብምርዳእ ንረብዓይ ግዜ ዝሳለ ዘለዉ ሃገራዊ ቆፀራ ህዝብን ኣባይትን ኣብ ምዕዋት ዕዙዝ እጃም ክፃወታ ከም ዝግባእ ደቂ ኣንስትዮ ሰራሕተኛታት ዩኒቨርሲቲ መቐለ ገሊፀን። ፋና ዘራፂዮን ዝርዝር ኣለዎ። ቆፀራ ህዝቢ ንሓንቲ ዓዲ ምዕባለ ይኹን ለውጢ ኣድላይ ምዃኑ ይፈልጥ እየ። ያው መንግስቲ እውን ብቆፀራ ህዝቢ ዘለዎ ስታስቲክስ ተደሪኹ ተፈላለዩ ስትራቴጂን ፖሊሲን ንምቕራፅ ይሕግዝ። መጀመርያ ክንርድኦ ዝግበአና ልምንታይ እዩ ዝቁፅር ብሃገር ወይ ብዓለም ደረጃ ህዝቢ ልምንታይ እዩ ዝቁፅር ነቲ ቁፅር እሱ መሰረት ጌርካ ክግነ ዝግብኦ ጥቕሚ ነቲ ህዝቢ ክሕለወሉ ዝግብኦ መብት ክሕለወሉ ምእንታን እዩ። ስለዚ እቲ ማሕበረሰብ እዚኣ ክርዳእ ክኽእል እኒኦ ብትክክል ሽከዓ ዝቁፅርኹ እቲ ዘለኒ ቁፅር ብትክክል ስከዓ ዝሃብኹ ስከዓ ዝተሓባበርኹ ነቲ ቁፅር እሱ ልምጥን ቅርሺ በጀት ክምደበልኽ እዩ። ብኡ ልክዕ እንደገና ክስርሑ ዝግብኦም ጎና ጎኒ በተለይ ምጣነ ስድራ ቤተ ይስራሕ እንተልዩ እሱ እንትን ንምግባር ክስራሕ ስለ ዘለዎ ክንደየና ኢና ንበዝሕ ኣለና ልብል እውን ኣብ ግምት ውሽጢ ኣትዩ ክኸል መንግስቲ ኣብ ዝገብሮ ዕቅድ ናብዓሉ ኾነ ዝተዋፅኦ ዘለዎ ይመስለኒ። እቲ ዝገብሮ ዕቅድ ኣብቲ በዝሒ ህዝቢ መሰረት ዝገበረ፣ ኣብቲ ኣታዊኡ መሰረት ዝገበረ፣ ኣብቲ ናይ ጀንደር ኮምፖዚሽን መሰረት ዝገበረ እዩ ክኾን ዝኽእልና ስለዚ ልዎ ዝተዋፅኦ ከለዎ እዩ ዝብል ግንዛቤ የለኒ። ምስቱ ዝፀንሐ ባህሊ ሰብ ደይ ቁፀር እዩ ክብላኸ ይኽእል እዩ ሰብ ደይ ቁፀር ድዩ ነብሩ እዩ ማለት ምስ ሞት ምስ ካሊእ እውን ተሓሓዝ እዩ ፍጠጥ ኢልካ ይትረአዩ ኳስ ይበሃል እዩ ብባህሊ ማለት እዩ። ንረብሓና ኢልና ንገብሮ ነገር ደቂ ኣንስትዮ ብፍላይ እንደገና ኣብ ገዛ መብዛሕትና ኣብ ገዛ ልውዕላ ስለ ዝኾና ትዘቁፅር መብዛሕትኡ እሱ እዩ ተን ደቂ ኣንስትዮ እየን። ስለዚ ንዙይ ክርዳኣ ክኽእላ እኒአ እውን ኣብ ስራሕ ኣብ ገዛ ዘይትውዕል እውን ተሃልያ ባዕሉ እቲ ገዛ ይዕፀውቲ ኮይኑስ ነታ ቆፀራ ሳይላ ከፍ ስካዕ ምባል እርምጃ ስጉምቲ ክትወስድ ክንገብራ ክንኽእል እኒአና። ደቂ ኣንስትዮ ተጠቀምትን ክኾና ኣብ ገዛን ዘሎ ቤተሰብ ኢሉ እውን ኣብ ጎረባብቲ ዘሎ ኩሉ ብትክክል ትክክለኛ መረዳእታ ክህባት ህፅቤት ይግበር። ምክንያቱም እቶም ፀገማትና ብዙሓት ስለ ዝኾኑ ከም ደቂ ኣንስትዮ ተፈላለየ ናይ መንግስቲ ፖሊሲ ብዚ ናይ ሕብረተሰብ ቁፅሪ ተደሪኹ ዝግበሩ ናይ ሓደ ፕላንን እቅድን ንምምሕያሽ እንተኮይኑ ከም ደቂ ኣንስትዮ ብፍላይ ብጣዕሚ ትኩረት ሂብና ክንንቀሳቀስ ይግባእ ይብል። ቅድሚ ሕዚ ጓል ኣንስተይቲ ለይትቁፀረሉ ግዜያት ነይሩ እዩ ለይትመርፀሉ ግዜ ነይሩ እዩ። ስለዚ ኣውዳት ብቻ ዝቁፀሩሉና ብኣቶም ህዝቢ ዝግመተሉ ግዜታት ሓሊፍና ኢና። ስለዚ ግዜ እዚ ብቀሊሉ ዝተገነ ይኮነ ዝዕድል ዚ ብቀሊሉ ዝተገነ ይኮነ። ስለዚ ክንቁፀር መብቲ ስካዕ ተዋሃብና ድረስ ክንቁፀር ኣለና ውላድና ለለና ኢንካብን ብደም ክነቁፅር ኒአና ሉ ዘረኣያ ኒአኒ
ስለዚህ ተቆጠርኩ ተጠቃሚ የብዝብል መራሒ ሐሳብ ካብ 29 መጋቢት ክሳብ ሚያዝያ 2012 ዓ.ም በደረጃ ሀገር ራብዓይ ዙሪያ ቆጠራ ህዝብን አባይትን ከምዝካሄድ ይፍለጥ አብ ቆጠራ ህዝብን አባይትን አመልክተው ሙያዊ መብርህ ዝቡና ጋሻ ሒዝናልሆም ቀሪብና ኣለና። ጋሻና ዶክተር ክንፈ ኣብርሃ ይበሃሉ። ብፍላይ ኣብ ቆጠራ ህዝብን አባይትን ውህሉል ተተመክሮን ኣፍልጦን ከም ዘለዎም ይፍለጥ። እንኳ ደሓን መፁ ዶክተር። እንኳ ደሓን ፅና። ፅቡቕ እሞ ዓለም ለኸ ታሪክ ቆጠራ ህዝብን አባይትን ከባበይ እዩ ዝጅምር? ናይ ብዓለም ደረጃ ቅድሚ ኢየሱስ ክርስቶስ ልደት ቅድሚ 3000 ዓመት ኣብ ግብፂ ኣብ ዝተፈላለዩ ሃገራት ይካየድ ከም ዝነበረ ይፍለጥ እዩ። እቲ ናይ ሕዚ ዓይነት ዝኒሄ ናይ ህዝቢ ኣባይትን ቆፅራ ግን ብዝበለፀ ኣብ መበል 17 ክፍለ ዘመን 18 ክፍለ ዘመን እናጠንከረ መፅኡ ካብ ዋና ዋና ማዕበለ መፅኡ ሕዚ ብናይ ሕቡራት መንግስታት እውን ዓብዪ ቆላሕታ ስለ ዝወሃቦ ኣብዚ ሕዚ ደረጃ ዝኒሄዎ በፂሐ ኣሎ። ረብሓ ቆፀራ ህዝብን ኣባይትን ብኸመይ ምግላፅ ይከኣል? ብፍላይ ድማ ምስ ትምህርቲ ምስ ጥዕና ወይ ድማ ምስ ድጎማ በጀት ኣተሓይዝካ ረብሑኡ እንታይ እዩ? ሃገራት ወይ መንግስታት ብዛዕባ ልምዓት ፖሊስን ስትራቴጂን ክቕይሱ ከለዉ እዚ ፖሊስን ስትራቴጂን ብዛዕባ ሰብ እዩ። ነቶም ፖሊስታትን ስትራቴጂታትን ዝፍፅሞም እውን ሰብ እዩ። ስለዚ ክንደይ ሰብ ኣሎ ዝብል ርእሲ ኩሎ ቅዲሙ ክፍለጥ ኣለዎ። ክንደይ በዝሒ ጥራሕ ክንደይ ዝብል ንምምላስ እውን ክትቆፅሮ ክትኽእል ኣለካ። ግን ክንደይ ጥራሕ እንተይኮነ ብፆታ ስብጥሩት ኣይመስል ዝብል ክፍለጥ ክእል ኣሎ። ምክንያቱ ደቂ ኣንስትዮን ደቂ ተባዕትዮን ኣብ ዝህልዎም እጃምን ዝህልዎም ድሌትን ስለ ዝፈላለ ካብኡ ሓሊፉ እውን ብዕድመ እውን ህፃውንቲ ዘድልዮም ቆልዑ ዘድልዮም መናእሰይ ዘድልዮም ሰብ ፀጋ ዕድመ ዘድልዮም ስለ ዝፈላለ ብዕድመ እውን ክፍለጥ ኣለዎ። ንሱ ጥራሕ ኣይኮነን ገጸርን ከተማን ኣብ ዶጉዓ ወይና ዶጉዓን ኣብ ቆላን እንታይ ዝኣክል ኣሎ ዝብል ፅፁይ መረዳእታ ክህልወካ ኣሎ። ብማሕበራዊ ኩነታት እውን ተማህረን ዘይተማህረን ኩነታት ስርሑ ከምቲ ኣፈወርቂ ዓንቶ ዝገልፆ ዝነበረ ስራሕ ዘለዎ እንታይ ዝኣክል እዩ፣ ስራሕ ዘይብሉ እንታይ ዝኣክል እዩ። መጠን እቶት ኩሉ እዚ ፅፁይ መረዳእታ እንተይ ሃለወካ ፖሊስን ስትራቴጂን ክትሕንፅፅ ኣይትኽእልን። ስለዚ ኣብዚ መጠን ውልደት መጠን ሞት ስደት እንታይ ይመስል ዝብል ብነዊሕ እዋን እውን ሕዚ እንታይ ኣሎ ንክትፈልጥ ንነዊሕ እዋን እውን ንክትእምት ፕሮጀክሽን ንክትሰርሕ ግድን የድሊ እዩ። እዚኦም ንምግባር ሰለስተ ዓይነት ተለመዱ ሳይንሳዊ መእከብ መረዳእት ኣለው። እቲ ሓደ ቫይታል ኤቨንትስ ሬጅስትሬሽን ወይ ከዓ በብዋኑ ዝግበር ምዝገባ ወሰንቲ ኩነት እዩ። እቲ ካልኣይ መርኣያ ብምውሳድ ሳምፕል ሰርቨይ ንብሎ እዩ። ብዝበለፀ ብፍላይ ከም ሃገርና ዝበላ ኣብ ምምዕባል ዘለዋ ዓድታት ዝጥቀማሉ ግን እቲ ቆፀራ ህዝብን ኣባይትን እዩ። ንቀደም ትርጉሙ እንተርአና ፅቡቅ እዩ። እዚ ማለት ስነ ህዝብን ተንከፍ ዝኾኑን ካልኦት ነዚኣቶም ብኣዎንታዊ ይኹን ብኣሉታዊ ነገራት ዝፀልዉ ነገራት ኣብ መላእ ሃገር ኣብ ሓደ እዋን መረዳእታታት ኣኬብካ ኣብ መዕራሪኻ ተንቲንካ ንተጠቀምቲ ክባፃሕ ምግባር ማለት እዩ። ኣብዚ ስነ ህዝባዊ መረዳእታታት ትእክብ ኢኻ። እንደገና እውን ማሕበራዊ ኩነታት ናይቲ ህዝቢ ኣብ መላእ ሃገር ትእክበሉ ሜላ እዩ። ናብቶም ረብሓ ክንመፅእ እንተለና ሰለስተ ዓይነት ረብሓታት እዮም ዘለዎ። ሓደ ንሓንፀፅቲ ፖሊስ ዝህቦ ረብሓ እዩ። ካልኣይ ንምሕደራ ዝህበና ረብሓ እዩ። ሳልሳይ ከዓ ንመፅናዕትን ምርምርን ዝህልዎ ረብሓ እዩ። ኣብ ሰለስተ መቂልና ኢና ንሪኦ። ንሓንፀፅቲ ፖሊስ ዝህልዎ ረብሓ ክንብል ተለና ዝኾነ ይኹን ፖሊሲ ወይ ስትራቴጂ ወይ እውን ትልሚ ክተውፅእ ተለካ ብዙሕ ዓይነት መረዳእታ የድልዩ ኮያን ካብ ኩሎም መረዳእታ ንላዕሊ ግን ከምቲ ዝበልናዮ ክንደይ ሰብ ኣሎ፣ እንታይ ዓይነት እዩ፣ ናይ ፆታ ስብጥሩ፣ ኣሰፋፍርኡ፣ ብዕድሚኡ ክትፈልጥ ኣለካ። ንኣብነት ድሕሪ 10 ዓመት ዝህሉ ናይ ትምህርቲ ዝርጋሕን ፅሬት እንታይ ይመስል ኢልካ ንክትልም እንድሕር ደሊኻ ኣብቲ እዋን ንሱ ክንደይ መምህራን የድልዩኻ፣ ክንደይ ኣብያተ ትምህርቲ የድልያኻ፣ ምስናውቶም ወናብር፣ መፅሕፍቲ ኩሉ እዙይ ንክትፈልጥ ክንደይ ተምሃራይ ክህሉ እዩ ዝብል ክትፈልጥ ኣለካ። ክንደይ ተምሃራይ ኣብቲ እዋን ንሱ ድሕሪ 10 ዓመት ንክትብል ገሊኡ ሕዚ ብሂወት ዘሎ እዩ፣ ገሊኡ ድሓር ዝውለድ ክኸውን ይኽእል እዩ። ስለዚ መጠን ውልደት ክትእምቶ ክትኽእል ኣለካ። እቲ ብሂወት ዘሎ እውን እንታይ ዝኣክል እዩ ክሳዕ ሽዑ ዝፀንሕ ኩነታት ፍልሰት እዚታት ኩሉ ክትእምት ክትእል ኣለካ። ኣብ ግልጋሎት ጥዕና እንድሕር ርኢና እውን
ተበጻሒ ንኸኸውን ፅሬት ዘለዎ ጥዕና ካብ ኩሉን ላዕሊ ክንደይ ሰብ ኣሎ ማለት ክንደይ ሆስፒታላት እዩ ዘድልየካ ክንደይ ዝኣኽሉ ሓኸይም በበይናይ ዓይነት ሞያ እንታይ ዓይነት ደረጃ ዘለዎም ክንደይ ኬላታት ጥዕና ዝብል ነዚ ቀንዲ በዝሒ ህዝብካ ብፆታ ብዕድመ ንሕዚ ይኹን ንድሓር ብደንቢ ክትፈልጦ ክትእል ኣለካ መንበሪ ኣባይቲ ንክህሉ ሕዚ ኩሉ ሻዕ ያው እዚ መሰረታዊ ጠለብ እዩ ስለዚ ጠለብ እዚ ክማልእ ኣለዎ ክንደይ ስድራ ክህሉ ከ እዮም ኣብቲ እዋን ንሱ ንዓመታ ክኸውን ንኽእል እዩ ድሕሪ 5 ዓመት ክኸውን ንኽእል እዩ ድሕሪ 8 ዓመት ክኸውን ንኽእል እዩ ስለዚ እዚ እንደገና እውን ምስ ዋላ ቅርቦት ምግቢ እውን እንታይ ዝኣክል ስነ መዓዛ እዩ ከድልየካ ኩሉ ተመጋግባ ኩነታት እንታይ እዩ ክመስል ናይ ብዛዕባ ድኽነት እውን ክትሉ እንተለካ እዚ ኩሉ ማእኸልካ ሰብ እዩ ስለዚ ክንደይ ሰብ በበይናይ ዓይነት ዝብል ክትፈልጦ ግድን እዩ ተመራመርቲ እውን ኣብዙይ መፅናዕትን ምርምራትን ንኸካይዱ ዓብዪ ጥቕሚ ይህልዎ እዩ እንደገና እውን ምሕደራና ምዕሩይ ንክኸውን ኣብ ከተማታት ይኹን ኣብ ገጸር ኣብ ጣብያ ይኹን ኣብ ወረዳ ኣብ ዞባ ይኹን ብክልል ደረጃ ክንደይ ሰብ እዩ ዘለካ ንኣብነት ቀረብ ፅሩይ ማይ መስተ ክተውግዕ እትኾንካ ንክንደይ ዝኣክል ገዛውቲ ንክንደይ ዝኣክል ሰብ ብዛዕባ ሕክምና ቶም ዝበልናዮም ኩሎም ንክተብል ኣብዙይ ዝርዝር ዝበለ መረዳእታ ክህልወካ ኣሎ ክሳዕ ሎሚ ዝነበረና ዳርጋ ጥሉል መረዳእታ ኣይኮነን ምክንያቱ ከም ታዕንትዎ ዝገለፆ ሰለስተ እዋን እዩ ተካይዱ ኣብ ትግራይ ግን ዳርጋ ክልተ ሙሉእ እዩ ቆፅራ ተካይዱ እቲ ናይ 76 ኣብ ገፀራት ትግራይ ዝተካየደ ይነበረ ነብዛሓ ዘለዎ ካብኡ እዩ ስለዚ ንገብሮ ኣመተ እውን በቲ ዘይሙሉእ ሓበሬታ ሒዝና ስለ ዝኾነ ኣብዚ ኣብ ንገብሮም ትልምታት ኣሉታዊ ፅልዋ ነይርዎም ፀኒሑ እዩ ሕዚ ግን ዓብዪ ትርጉም ዘሎ ስራሕ ክኸውን ኢሉ እየ ዝሓስብ ኣብዚ ሕዚ 29 መጋየት ዝጀምር ቆፅራ ህዝብን ኣባይትን ህዝብና ብፍሉይ ትኩረት ክገብረሎም ይግባእ ትብልዎም ጉዳያት እንታይታ እዮም እዚ ቆፅራ እዚ ኩሉ ቦታ ዝሽፍን እዩ ዝኸውን እንደገና እውን ኣብ ሓደ እዋን ዝካየድ እዩ እዚ ማዕበለ ሃገራት ኣብ ሓደ መዓልቲ ጀሚረን ይውድኦ እየን ኣባና ናብ 20 መዓልቲ 21 መዓልቲ ዝወስድ ከይዲ እዩ ክኸውን ኩሉ ዓይነት ዛዕባ ዝሓዘ እዩ ክኸውን ስለዚ ኣብዚ ከይዱ እዚ ቅድሚ ኩሉ ሕድሕድ ሰብ ኣብዚ ይሃሉ ካብ ትግራይ ወፃኢ ተማዛቢሉ ዝመፀ ይኹን ብቀዋምነት ዝነብር ክልተ ዓይነት ሰንሰስ እዮም ዘለውና ደጁረ ሰንሰስ ዲፋክቶ ሰንሰስ ንብሎም ደጁረ ሰንሰስ ወይ ከዓ ወግዓዊ ቆፀራ ንብሎ ናልባት ሻፍታ ዝተወለደላ ወይ ከዓ ኣብቲ ዝነብረሉ ብቋምነት ዝነብረሉ ኮይኑ ክቁፅር ተሎ እዩ ብስራሕ ምክንያት ክንቀሳቀስ ይኽእል እዩ ንክልተ ሰሙን ሰለስተ ሰሙን ሰብ ቆፅራ ስለ ዘሎ ኢሉ ጠጠው ዘይክህል ይኽእል እዩ ግን ኣፍታ ዘለዋ ኮይኑ ክቁፅር ኣለዎ እዚ ተግባራዊ ቆፀራ ንብሎ ዝኾነ ኮይኑ ግን ኣብዚ ዓብየ ትኩረት ዘድልዮም ሓደ ዘይተቆፀረ ወይ ዘይተካተተ ውልቀ ሰብ ይኹን ስድራ ክህል የብሉን ቅድሚ ኩሉ ካልኣይ ከዓ እቲ ንሆ ሓበሬታ ትክክለኛ ክኸውን ክኽእል ኣለዎ ስለዚ ኣብዚ ጉጉይ ሓበሬታ እትኮይኑ እውን ናብ ጉጉይ መደምደምታ እዩ ዘብፅሐና ግን ከዓ ዘይተመልአ ሓበሬታ እንድሕር ኮይኑ ብዝኾነ ሰብ ተተዘሊሉ ኣባል ስድራ ክኸውን ይኽእል እዩ ኣብዚ ሓደ ተቆፂሮ እኒሄን ተተረፈ ዝብል ሸለል ክንብሎ የብልናን ካብዙይ ተላዓይልና ኢና ንዝቕፅል 10 ዓመት ጥራሕ እንተይኮኑ ዋላ ድሕሪኡ እውን ንኣብነት ብዝሓለፉ ክልተ ቆፅራታት ጌርና ኢና ናይ ትግራይ ህዝቢ ብዓመት 2.5 ሚእታዊ ይዓቢ ኢልና ንካልኩሌት ንገብሮ ድሕሪ ሕዚ ዝህልወና ከዓ በዚ ሕዚ ዝግበር ቆፀራ ስለ ዝኾነ ካብቶም ዝሓለፉ እውን ብብዙሕ መልክዑ ዝፍለየሉ ኩነታት ስለ ዘሎ ቆላሕ ተሂቡ ሕድሕድ ሰብ ዝኸይዱ እዚ ከምቲ ዝበልክዎ ብጣዕሚ ክባር እዩ ሽዑ ንሽዑ ተካይዶ ነገር ኣይኮነን ናይ ማእኸላዊ መንግስቲ ብፍላይ ኢድ ክዓርፎ ኣለዎ ስለዚ እቲ ንገብሮ ስራሕ ጥሉልን ንብዙሕ ፖሊስን ስትራቴጂን ብዝሕግዝ መልክዑ ጌርና ክነካይዶ እዩ ዝግባእ ዝብል ሓሳብ እዩ ዘለና ኣብ መወዳእታ ኸ ህዝብና ኣብዚ ጉዳይ እዚ ክዕርዮም ዝግብኦም ነገራት ተሃልዮም እንታይታ እዮም ኣብዚ ኩነታት እዚ ብዙሕ ሻዕ መፅናዕቲ ነካይድ ኢና ምናልባሽ እውን ካብ ኣማፃእ ናትሒዙ ስድራኻ ቆፀርካዮ ይቆፀርካዮ ከምቲ ዓንቶ እውን ዝገልፆ ዝነበረ ሓደ ቦና ሓተትናዮም ክንደይ ደቀ ኣለውኹም ኢልናዮም ሓደ ግዜ
ቆፂሮም ሞ ይፈልጡን ምቁፃር ምስ ዘይኮነ ድሓር ሽም ክፅውዑልና ጀሚሮም ምስ ሸውዓተ ደክንብል ኣይወስኽ እዩ ሕዚ ትናህና ምቁፃርን ዘይምቁፃርን ኣብ ስድራ ይኹነ ውልቀ ረብሓ ነይርዎ ስለ ዘይፈልጥ ብዙሕ ሻዕ ኣብዙይ ልምዲ የብልናን ተመክሮ የብልና ሕዚ ግን ኩሉ ነገር ኣብ መረዳእታት ተደረኸ ይኸውን ዘሎ ምቁፃርስ ዝብል ከምቲ ዝተባሃለ ምስ ባህሊ ተተሓሓዘ ከምዚ ክንከየካ ዝኽእል ዓይነት ጌርካ ናይ ምሕሳብ ነገራት ኣሎ ስለዚ ህልው እዩ ስለዚ እናቆፅርና ኢና ንውዕል ኩሉ ሻዕ ኣብዚ ምቁፃር ጥራሕ ኣይኮነን ኣብቲ ውሽጡ መዓት ነገራት እኒሆው ዝርዝር ስለዚ ሕድሕድ መጠይቕ ወይ ከዓ ሕድሕድ ሕቶ በቲ ትኽክለኛ ኣገባብ ኣፀጋጊዕካ እውን ኣይኮነን ኣብ መወዳእታ ዘለውና ውፅኢት ናይ ትግራይ ህዝቢ ክንዱዙ እዩ ዝብል ብሓደ ሰብ ዝግለጽ እዩ ስለዚ ናይ ሓደ ሰብ ምወሳኽን ምጉዳልን ኣብቲ ሓፈሻዊ ነገር ዘዛውዖ ክህሉ ስለ ዝኽእል እዚ ከም ሓደ ውራይ ኣብ 10 ዓመት ሓደ ሻዕ ዝግበር እዩ ዋላ ዝርዝር ኢሉ ትመጠይቕ ግዜ ዝወስድ ዋላ እንትኾነ ብዝህልዎ ትርጉም ተረዲኡ ግን ቆላሕታ ክህቦ ኣለዎ ድሕሪ ሕዚ ዝቁፅር ድሕሪ 10 ዓመት እዩ ኣብ መንጎኡ ካልኦት መፅናዕትታት ኣለዉ ከምቲ ዝበልናዮም ወሰንቲ ኩነት በብእዋኑ ምዝገባ ይግበር እዩ ንዕኡ እውን መሰረት እዩ ዝኸውን ኩሎም ንዝቕፅል 10 ዓመት ንገብሮም ነገራት ዓብዪ መልዐልና እዩ ዝኸውን ብፖሊስን ስትራቴጂን ብምሕደራ እንደገና እውን ብዝግበሩ መፅናዕትን ምርምራትን ስለዘይ ዓብዪ ውራይ ምዃኑ ኣስተብሂሉ ኩሉ ብቐልቢ ብውነ ክሳተፈ ኣለዎ ዝብል ሓሳብ እዩ ዘለኒ ይቕኒለይ ዶክተር ክንፈ ኣብርሃ ሰናይ ምሸት ይቕኒለይ ኣነ ናብቲ ዝቕፅል ዜና እንተንሰግር ብሄራዊ ክልላዊ መንግስቲ ትግራይ ብሰንኪ ኣብዛ ሃገር ዘጋጥም ዘሎ ብሄር ተኮር ጎንፂ ተመዛቢሎም ኣብ ጥሜት ዝርከቡ ህዝቢ ጌዶ 5 ሚልዮን ብር ሓገዝ ከም ዝህብ ኣፍሊጡ ብተወሳኺ እውን ኣብቲ ከባቢ ከይዶም ህፁፅ ሕክምናዊ ሓገዝ ዝገብሩ 15 ዶኳትርን 10 ነርስታትን ብሓፈሻ 25 ሰሙያ ጥዕና ዝሓዘ ጉጅለ ከም ዝልእኽ ቢሮ ርክብ ህዝብን መንግስትን ክልል ትግራይ ሓቢሩ መሳርሕትና ተክልሉ ኪዳነ ተወሳኺ ኣለዎ Today, almost 3 million people have been internally displaced. 2/3 of them have fled the conflict, the others drought and floods. Nearly 8 million people are in need of emergency food assistance. መንግስቲ ትግራይን ህዝብ ትግራይን ኣብዚ ሓለፉ ዓመታት ብርክት ዝበለ ካብ ዝተፈላለዩ ከባብታት ዝተፈናቐለ ህዝቢ እና መፀ ብፍላይ ብሄር ተኮር መሰረት ዝገበረ ጥቃዕታት ኣብ ህዝቢ ትግራይ ኣንፀላልዩ ስለ ዝፀንሐ ኣብ ትግራይ ሰፊሕ ዝኾነ ተፈናቓሊ ሕብረተሰብ ኣለና ኣብ ክልል እዚ ኮይኑ ዝተፈናቐለ ትግራዋይ እግሪ ክተክል መንግስቲ ትግራይ ይኹን ህዝቢ ትግራይ እውን ዝኽኣሎ ዝዓቕሙ እናሰርሐ ዝመፀ ህዝብን መንግስትን እዩ ሕዚ ድማ ብፍሉይ ኩነታት ብፍላይ እቲ ናይ ምፍንቓል ከይዲ ኣብ ህዝቢ ትግራይ ጥራሕ ዘይኮነስ ኣብ ካልኦት ከባብታት እውን እናቐፀለ ብምምፅኡ ኣብ ደቡብ ክልል ዝርከቡ ዜጋታት ብፍላይ ናይ ጌዶ ከባቢ ዘለዉ ኣብ ከቢድ ኩነታት እዮም ዘለዉ ነዞም ኣካላት እዚኣቶም ድማ ከም ህዝብን ከም መንግስትን ካብ ዘለና ዓቕሚ መሰረት ጌርና ክንሕግዝ ክንድግፍ እውን ሓላፍነት ስለ ዘለና ሰብ ንምድጋፍ ሰብ ምዃን እውን እኹል ስለ ዝኾነ ብፍላይ ህዝቢ ትግራይን መንግስቲ ትግራይን ድማ ካብ ኣመፃፅኡ ኣብ ኣጠቃላለዩ ህዝባውነቱን ህዝቢ ዘለዎ ውግንናን እውን መትከላዊ ዝኾነ እምነት ስለ ዘለዎ ካብቲ መትከላዊ እምነቱ እዚ ዝምንጩ ንህዝቢ ጌድኦ ኣብ ጎኑ ምዃንና ንምርኣይ መንግስትን ህዝቢ ትግራይን ብቐፃል ዋላ ዘጠናኽሮም ድጋፋት ከም ዘለዎ ኮይኑ ሕዚ እውን ግን ብውስን ዓቕሚ ካብታ ዘላቶ በጀት ተፃቢቡ ናይ 5 ሚልዮን ብር ድጋፍ ገይሩ ኣሎ ብተወሳኺ ምስቲ ናይ ገንዘብ ድጋፍ ተኣሳሲሩ ህፁፅ እርዳታ ናይ ሕክምና ዘድልዮም ወገናት እውን ከም ዘለዉ ብዝተፈላለዩ ናይ ሚድያታት ማዕኸን ንሰምዕ ነርና ስለዚ ነዚ ተኣሳሲርና ድማ 15 ዶኳትር 10 ድማ ነርስ ብድምር 25 ናይ ሕክምና ሰሙያ እውን ምስቶም ኣብቲ ከባቢ ዘለዉ ዝምልከቶም ኣካላት ተረዳዲእና መዓዝ ይብገሱ ናብቲ ከባቢ ኢልና ወሲና እውን
نفت كاب خيدوم هتوصلنا إرداتا حكمنا بنزع زجل قلنا خناتات كنفتر كم هزمن كم منجست تجري وسيمنا لنا سلازيزي عبستت عبناي بجت خناتات كويننا عقمنا زفقدون هزمنا كنا مسح زجب أننا نجرناي مسح لنا وقلنا خمنا مال مال أختون زحل في سلاس خنا بقدس على دماغ بحوار تدقاقفنا تحقاقزنا كم هزمنا تزولو شكر نمفتاح أو قلنا خم كم زلنا مال أختنا نمحلافيو حرستوت وردا اندرتا قدم حموشت عمتا زسالت و مسرحت قبا حمد الماين سنه هوتاويان امو غلبات ماي غص امريتن كرسا مدرن بزراي ولوطي نمهرت مسلو متشونت كمس فطرلهم لو محمد دما وحج البو بمفطر ماين محاز علمه وفر قبا حمد الماين يسالطلو ماتش دبساي زي ابو وردا اندرتا طابي عراتو زركب عمت مولو طلن راحسن زي فلو يخابيو ويلخا كتحادر زبهج زحلن صري ايرن مجلس زخابيو ماي غص امريتن كرسمدرن مغلواتو سعيو بزها حيوت ويدما سنيوت خاوي نو نوري ملسلم او حاجايون خرمت زمسل خاوي تعزب بمسنتريت لخزنا ماي حمديكا كوز زحلوف حزي او زح الصحه ماي وحد يقات منا نير أو زه الساعات جين، خلت عمت سلست عمت زين لحشني يوم على تي، عمت خلت أجزية سلست أجزية للمعنى، هذن تكلنا عشان قرتي كاروت تغل الجمن، أستع سالت عن زرينا، كم يدري حال حلفون كم يدري زر رأيهم، عمت كم مري الصفحات ده عن لوسن، هذش ك سكاب ميتشح لجنين يوم، كاو حلفو دمو سكاب عصرت تحت عصرت شح كم مريتي جين لوسن. زي للعلا جنس كم يتشح كأول عقون لجنيني ويوم تلي من عسيني ولا على كل أقول سبحان كم يتشح العقب لجنيني هو مريت تجري لعلي سو عام إيطاوي جونز الدفن زوج حيوم لو مدمع أو قدر متعتين جوا تعتين كأول علينا وتحت زوج حج حياة ما ينمق وصر وحج قالوا مفاسن مفتارن زعل ما وفرع كأحمر الماين سنيه وتون جميرهم اللوم سويت كليبلي قلعت ليبلي من إسي كليبلي عويت ليبلي تنعبيت نشتي أفرامه تحت حدا عمت قول عيد إبرالنا كاو قول أحاني أن كاو كسار حسني إبرالن السن لا سرح توافيرا صبو اتصال طوي بتكل هذا مالات تو بوتاتات حامودو تودي لا خدا نيرو حامودو ون أو لا ترفير خدلو تألوون لا كرسا مدري لا تألل إير خدلو سلزي لموسنو يخون ولا تفير نورا لعين ما ياتوون بتعمي ماي حمد يعيك قوائن حل سريحة بتعمي يلتقن بالملت اقوام عملي تصريح دهرت حليو فلي سعر الوص دي انسى طرحو ني هوني لغزا مسرع سعر بيت نملو يوص عصي دخاو ني وداي بب عموتون منم بلاي مقرص تي تعصرو اند غهديوم لعصرها لقلم وانا حجزنا له لسو اي مالتي مسو ود حجزنا زناي بلس قلل تخلنا يود نفر نهزبي يتقم أكمل مع حمدي مالتي. كأو سعر بتعمل يوتسيس. يوتسيس توتسي خذ جوا مقالة توما قيلو. من إسي تعدلوا بوردا خوين من إسي أتوا. سكاب حز أنتني تبل إيوه بمهت على خوين تبلو. سعر سوس لا أنا سعوي طمأن لوا. سعر يوتس. في الليل في الليل حزات حازو يتنكر على خوين حلوة تتحلو. في الليل خوين سعر يوتس. زو تطلعي يا ندفع. ندحرت العك أسرحنا مالتي يبو أوزي ألت سرحت. زوزني أوزو ما يزي أوزي عقرمة بتحتي الوقت الأخري. قدم المينستر دكتور أبي أحمد أبو زبا جديو وردا قدم مزر كبو تمزابلت وجنازت يوم كاب كل الرومي أزبا جوجي تمزابلت ولدت بهير جديو كاب من مزبالو من عقب سباوي حاجة زي مركبهم زمركة حبريتا بمرخبتي حفاشن محبراوي ميدان زرارب زعبايو قدم المينستر هجرنا دكتور أبي أحمد لو ما أنتي أبو زبا جديو وردا قدم بمخاد مستمزابلت وجنات زت يوم يوم تمزابلت وجناتون بزجات أموم زلوت أجمعات بزمركات حتوتات كم زغربوت أبص أفنى ملاقات زواجيريو كاب منجستن جبرت سناك تكلاتن زلق حجز أب ساعتون بحق أنك بتصح منجست كتتلك جبر متحسابهم دماغ الجالوت زين أتوبيا تبصبو بهراوي كل لو منجست تجرين تمزابلت زواجيريو حجز خون حمشت مليون قرش كوهابن سن حمشت سمعت عنا دما نفتي زواب مخاد الناس أجرالوت حكمنا كبو موساني فلت
ኣብዝ ሓለፈ ሰሙን ኣብቲ ሓምሸሸ ቦይንግ 737 ማክስ 8 ዝዓይነታ ነፋሪት መገዲ ኣየር ኢትዮጵያ ህይወቶም ዝሓለፉ ዜጋታት ኣብ ካቴድራል ቤተ ክርስቲያን ቅዱስ ስላሴ ስነ ስርዓት ቀብሪ ተፈፂሙ። ኣብቲ ስነ ስርዓት ቀብሪ ኣካባቢ ቦርድ መገዲ ኣየር ኢትዮጵያ ኣይተ ኣባዱላ ገመዳን ካልኦት ላዕለዎት ሰበስልጣን መንግስትን ተረኺቦም ዕንበባ ጉንጉን ኣቕሚጦም እዮም። ኣብቲ ሓደጋ ነፋሪት 18 ኢትዮጵያውያን ሓዊሱ 157 ዜጋታት 35 ሃገራት ምማቶም ይፍለጥ። ማሕበራዊ ሚድያ ፌስቡክ ኣብ ኒውዚላንድ ኣብ መስጊድ ዝተፈፀመ መጥቃዕቲ ግብረ ራዕዲ ብምስኣልን ብምውሓስን ተጠቀምቲ ዝጠቅዕዎ 1.5 ሚልዮን ምስሊ ከም ዘጥፈ ኣፍሊጡ። ገርመስቀል ኪሮስ ተወሳኺ ኣለዎ። Facebook said, "We're focused on working to resolve the issue as soon as possible, but can confirm that the issue is not related to a DDoS attack." ማሕበራዊ ሚድያ ፌስቡክ ኣብ ዓለም ልዕሊ 2.3 ቢልዮን ተጠቀምቲ ዘለዎ ኣብ መዓልቲ ድማ ብማእኸላይ ልዕሊ 1.1 ቢልዮን ነቲ ድረገጽ ዝጥቀሙ ቀወምቲ ዓማዊሉ ዘለዎ ፍሉጥ ማሕበራዊ ሚድያ እዩ። ፌስቡክ ኣብ ዓለም ዝርከቡ ዓማዊሉ ብዝተፈላለዩ ምኽንያታት ተለዓኢሎም ክብሪ ዓዲ ዘናኣሱ ማሕበረሰብ ዘርኢ ፖለቲካን ሃይማኖትን ብሕማቕ ብምልዓል ጽልኢት ዝሰብኩ ኣባህላታትን ምስልታትን ኣብቲ ሚድያ ተጠቀምቲ ከይጥቅዑ ብምክልኻል ሓላፍነቱ ኣብ ምፍጻም ጸኒሑ እዩ። ሕዚ ድማ ኣብ ኒውዚላንድ ኣብ ክልተ መሳጊድ ብፈጠርቲ ራዕዲ ዝተፈፀመ መጥቃዕቲ ዝምልከት እቶም ፈጠርቲ ራዕዲ ከመይ ከም ዝፈፀምዎ ዘርኢ ተንቀሳቓሲ ምስሊ ብምስኣል ወይ ድማ ካብ መሓዝቶም ብምውሓስ ልዕሊ 1.5 ሚልዮን ኣብ መላእ ዓለም ዝርከቡ ተጠቀምቲ ዝጠቅዕዎ ምስሊ ኣብ 24 ሰዓት ከም ዘጥፈ ኣፍሊጡ። እቲ መጥቃዕቲ ምስ ተፈፀመ ብዓማዊል እቲ ማሕበራዊ ሚድያ ክጥቅዑ ዝነበሩ ልዕሊ 1.2 ሚልዮን ተንቀሳቐስቲ ምስልታት ቅድሚ ተጠቀምቲ ምርኣዮም ከም ዘጥፍኦም ኣብ ትዊተር ገጹ ገሊጹ። ብተወሳኺ እቲ ኩባንያ ነቶም ኣፈጻጽማቲ ስራሕቲ ራዕዲ ዝምልከቱ ምስልታት ዳግም ብምስትኽኻል ወይ ድማ ኢዲት ብምግባር ነቶም ነበርትን ተኸተልቲ እቲ ሃይማኖትን ክብሪ ዝትንክፉ ምስልታት ዝምልከቱ ካብቲ ማሕበራዊ ሚድያ ክጠፍኡ ከም ዝገበረ ኣመላኺቱ። ኣብ ኒውዚላንድ ኣብ ክልተ መሳጊድ ብዝተፈፀመ መጥቃዕቲ 50 ሰባት ህይወቶም ምሕላፉን 20 ሰባት ድማ ከም ዝቆሰሉ ይዝከር። ፌስቡክ ኣብ ኒውዚላንድ ዝተፈፀመ መጥቃዕቲ ግብረ ራዕዲ ሓደ ዕጡቕ ኣፍቀርቲ ስፖርት ዝጥቀምሉ ማሕበራዊ ሚድያ ተጠቒሙ ንኣስታት 17 ደቓይቕ ብቐጥታ ከም ዘመሓላለፈ ዘዘኻኽረ እንትኸውን እዚ ተግባር ምስ ፈለጥናዮ ግና እቲ ዝተጠቅዐ ምስሊ ኣጥፊእና የለና ምባሉ ሮይተርስ ጸብጺቡ። እሞ ንሕና ተጠቀምቲ ማሕበራዊ ሚድያ ዝኾንና ሰባት ኣብ መንጎ ሰባት ሃይማኖታት ዓሌትን ካልኦትን ጐንፂ ዝፈጥሩ ዛዕባታት እንትጥቅዑ ነቲ ዝረኸብናዮ ሓበሬታ ኣብ ምጥፋእ ኮነ ዝተሰሓቱ ሰባት ኣብ ምእራም ሓላፍነትና ምፍጻም እንታይ ጌርና ንኾን? ዘይምዕሩይ ኣጠቓቕማ ተፈጥሮ ሃፍቲ ንብኽለት ከባቢ ምኽንያት ይኸውን ከም ዘሎ ተሓቢሩ። ንራብዓይ ግዜ ኣብ ዝተሳለጠ ጉባኤ ሓለዋ ከባቢ ውድብ ሕብራት መንግስታት ክኢላታት ሓለዋ ከባቢ ከም ዝበልዎ ዘይምዕሩይ ኣጠቓቕማ ተፈጥሮዊ ሃፍትታት ንምዝባዕ ከባቢ ኣየር ምኽንያት ምዃኑ ምግላፆም ይዝከር። ኣብ ኣጠቓቕማ ፍልፍላት ሓይሊ ከባቢ ዘይብሉ ከባቢ ዘይብክሉ ተሓደስቲ ሓይልታት ዘይምዝውታር ኣማሓይሽካ ኣብ ረብሓ ክውዕሉ ዝኽእሉ ተረፈ ምህርትታት ንብኽለት ብዘቃል ኣገባብ ንድብራይን ንዓለምና ናብ ሓደጋ የእትዋ ከም ዘለዉ ድማ እቶም ክኢላታት የጠንቅቑ። ውድብ ሕብራት መንግስታት ድማ እዞም ፀገማት ዝወግዱ ውፅኢታት ምዞ ከበራታትዑ ከም ዝግባእ ኣገንዚቡ እዩ። ኣብቲ ጉባኤ ካብ ተረፍ ምህርትታት ዝተፈላለዩ መገልገልቲ መሳርሕታትን መጋየፅታትን ዝሰርሑ ሰብ ምህዞ ምህዞኦም ኣቕሪቦም እዮም። ብፍላይ ኬንያውያን ፈጠርቲ ስራሕ ንከባቢኦም ዝብክሉ ዝነበሩ ተረፍ ምህርትታት ናብ ረብሓ ብምውዓል ተጠቀምቲ ከም ዝኾኑ ገሊፆም ኣብዝሓለፉ 50 ዓመታት ብዘይ ምዕሩይ ኣጠቓቐማ ተፈጥሮዊ ሃፍትታት ዝመፅእ ብክለት ከባቢ ብሰለስተ ዕፅፊ ከም ዝወሰኸ እዩ ዝግለጽ። ብፍላይ ማይ ሓመድ ውፅኢታት ዕንፀይትን ካልኦትን ብኣግባቡ ብዘይ ምጥቃም ከባቢ ከም ዝብክል ሰብ ሞያ የረድኡ። ውድብ ሕብራት መንግስታት ተሓደስቲ ሓይልታት ብምጥቃምን ዝወደቑ ነገራት ናብ ረብሓ ብምውዓል ብክለት ዝቕንሱ ኣሰራርሓታት ክተኣታቱ ኣተሓሳስቡ እዩ። ነዚ ዝምቹ ፖሊስን መስርሕ ድጋፍን ክስፋሕፋሕ ከም ዝሰርሕ እውን ኣፍሊጡ። ብፍላይ ካብ ሓይሊ ፀሓይ ዝፍልፍል ኤሌክትሪክ ኣብ ምስፍሕፋሕ ንብክለት ዘይቃልዑ ሞተራት ፋብሪካታትን ካልኦት ተመሳሰልቲ መሳርሕታትን ኣብ ምትእትታው ምስራሕ ከም ዘድሊ ሓቢሩ እዩ ውድብ ሕብራት መንግስታት። መንግስቲ ተርኪ ኣብ ኒውዚላንድ ብግብሪ ኣሸበርቲ ህይወቶም ንዝሓለፉ ወገናት ሕልና ጸሎት ገይሩ። ኣብ ኒውዚላንድ ኣብ ሓደ ቤተ እምነት ዝተኻየደ መጥቃዕቲ ግብረ ሽበራ ብውሕዱ 50 ሰባት ህይወቶም ዝሓለፈ ኮይኑ 20 ድማ ምቑሳሎም
بمزخار نزي تقبار كمزخون ندما منغستي تركي فليتو كمز أبصاب أشوسيتد برس أمو الداتام بأمايت أشحات زغطسرو ألباناويان سمزي إتهاجر زفتسمو تقبار مسلنا قبنن نمكوام سلاماوي سلفوات يوم إتوام سلفنياتات نتقبار مسلنا قبنن تخرت زي قبر منغستي كابسلت آن يورد زبل حساب كمزل لوم رويترز تغيسو مسارحتنا درس برهانة سبسيبو زينات هاتنا زيوم نيروم سنة يمشت